ሰላም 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 እንዴት ነው እንዴት ነው ክብሪስባ ክብሪስባ እናትና ልጅ አማን ነው እየጠጣ አፎችን ለቀነ የቤስት ጓደኛዬ ትዳሩን ይዞልኛል ያስቀመጠነዋል በቃ አገር ሰቅሏል እንደማኛ ከግ እንዲህ በኋላ ያው ኑሮ ነው የሚጀመረው እኔ የሚገርመኝ ዮኒ ማኛ የእውነት መገኛ እንደሆነ ሁሉም ያየው ይመስለኛል ይዶሜ ሁልጊዜ እውነታን የመናገሩ ማንበብ ጥቅሙ ይሄ ነው ከእውነት ጋር ያገናኛል ስለዚህ ዮኒ ማኛን በጣለ ቃሚዮስ ሲል ከመሬት ፈልስፎ ያመጣው ጉዳይ አይደለም ለጥላቻም አይደለም is reality እውነትን የማይቀበል ሰው እንዳልኳችሁ በውሃ ላይ ስትራመድ ቢያይ እንደ ሮቤል ክሮስ ዋና ስለማችል ነው ብሎ ነው ቁጭ የሚለው ደሴ እንጂ ፈልስፌ ያመጣሁት አይደለም ራሱ እየቆሉላ እምሽቅ ያርጉታል አሉ አንበጣውን እኔ ከእንግዲህ በኋላ በሞቱ ላይ ቆጨኝ መብራንን ነው መላችሁ እውነትን ስለያዝኩኝ ይነው እየቆሉ ምን እያሉ አንበጣውን ይበሉታል እኛ የትግራይ ልጆችን ጥላቻ ሳይሆን የትግራይ ልጆች ለኢትዮጵያ ህዝብ ፍቅር አላሳያችሁ That's the bottom line. የትግራይ ልጆች ለኢትዮጵያ ህዝብ ሀዘን ፍቅርን አላሳያችሁ አብረን ተዋልደናል አብረን ኖረናል አብረን ብዙ አድርገናል የምትሉን ሰዎች እንዴት የኢትዮጵያ ወገኖች ሲሞቱ እንዴት አብረን አልሆንም እንዴት አብረን አላዘንም እንዴት ኢሰባዊ ጭፍጨፋ ሲደረግ ኢትዮጵያ ውስጥ የትግራይ ልጆች ተነስተው ቢያንስ አትግደሉ እንዴት አትሉ forget about the rest አትግደሉ እንዴት አትሉ ኖ ችግር የለው ግን እኛ ገና ለገና የትግራይ ልጆች አልደገፉም ከኢትዮጵያ ጋር አልሆኑም ስላልን አትናገሩን አትበሉን አንበጣ ለቃሚዎች ናችሁ እናገራለሁ ገዳዮች ናችሁ 90% የትግራይ ልጅ አረመኔ ገዳይ የወያኔ ደጋፊ ነው ጥርግ አርጌ ነው መለከመ እየነገርኩ ነው አንበጣ ነው የምትለቅሙት ቁልቋል ነው የምትበሉት አንበጣ ነው የምትበሉት ያየነው ቪዲዮን ያለነው ትግራይ ክልል አማርኛ እንዴት ተናገሩ ይላሉ አማርኛ ሲነገር የኖር አይደለም ኢትዮጵያ ውስጥ አማርኛ ማይሰማ ማይናገራል ወይ ሱዳኖች ናቸውላ ማለት ጀመሩ እንዴ ጥላሸት የምትመስሉት እኮ አንበጣ ስለምትለቅሙ ነበር ወዝ በጉሮሮ ይወርዳል ይባላል ጻዳ ያለ ነገር ስትበሉ ጻዳ ትላላችሁ ካልበላችሁ አትሉ is about life አሁን ለምሳሌ ሁላችንም በርግጠኝነት እንስማማለን በዚህ ሁሉም የኢትዮጵያ ህዝብ አማራ ወደ አማራው ክልል ይኖር ኦሮሞ ወደ ኦሮሞ ደቡብ ክልል ወደ ደቡብ ክልል ይኖር ምናምን ቢባል ሌላ ህዝብ በሙሉ ይስማማል የማይስማማው አንበጣ ለቃሚዎች ብቻ ናቸው ትግሬ ብቻ ነው የማይስማማው ምክንያቱም አገራቸው ላይ የሚያበቅል ነገር አንዳችም የለም ፒሪ የጥላቻ አይደለም በኢትዮጵያ ዘመን ስንኖር ከትግራይ ህዝብ ያገኘነው ችጋር ብቻ ምንም አልጠቀማችሁ ነው ችጋር ይዛችሁ ኢትዮጵያ ላይ መጣችኋል ጨካኝነት ተንኮልን ክፋትን አርመኒነትን ይዛችሁ መጣችኋል ኢትዮጵያን አልጠቀማችሁም ብሩን ብታጋብዙ
ሰዓት መስሉ that's the reality ኢትዮጵያን አልጠቀማችሁ ኢትዮጵያን በዘመናችን በ21st century የበደለ በተለይ አማራና ኦሮሞን ሌት ተቀን 25 ዓመት ለማፋጀት የሰራ ማን ነው ወያኔ ወያኔ አወጃቦቹ ለራስሽ ይመስለኛል በጊዜ እንድትገቢ በጊዜ ለመግባት ለራስሽ ነው እንጂ የኢትዮጵያ ዝማ አይፈራ ሌላውን ያቀፈ መንግስት አልተሰራም ኢትዮጵያ ውስጥ ለምሳሌ ግንቦት ሰባትን ብታዩ በዘር ከሄድን ፕሮፌሰር ብርሃኑ ነጋ የጉራጌ ነው ስለ ኢትዮጵያ ያለ ነው የሚያወራ ታማኝ በየነ ጎንደሬ ነው ኢትዮጵያ ነው የሚለው ጆዋር እየመጣ ነው ወደ ኢትዮጵያነት ምክንያቱም ሲያድግ በወያኔ ዘመን ስላደገ ወያኔ አማራን እንዲጠላ ኢትዮጵያን እንዲጠላ መርዝ ረጭቶበታል ስለዚህ በሌላው ህዝብ ኦሮሞ የሚወደድ አይመስለውም ነበር ጆዋር አንድ ሰው So ahun ኢትዮጵያዊነትን ስናስተምር ኢትዮጵያዊነትን በመናገር በጊዜ ጆዋር ወደ ኢትዮጵያ እየመጣ ጊዜ ይፈልጋል በሚገባ ጊዜ ይፈልጋል አብሶሉት ለምን 25 አመት የተጠነዘሰ ተንኮል በወያኔ 25 አመት ስንትና ስንት ብር ከሚሊዮን ብር በላይ ፈጅቶ የሰራው ሀውልቶች የሰራው ዶክመንቶች የሰራው የማጭበርበር ስራዎች ጊዜ ይፈልጋል ሪከቨር ለማድረግ የኦሮሞን ህዝብ ገሎ አማራን የገደለብኝ ያለው ነበር የኦሮሞን ጭፍጭፍ አርጎ አማራ ሚኒሊክ ነው የገደለው ብሎ በታሪክ ይናገር ነበር ማ ወያኔ as the reality ስለዚህ ለጆዋር ጊዜ መስጠት አለብን በሚገባ እኔም አታክስ አድርገው የነበርኩ ሰው ነኝ ሲገባኝ ግን ይሄ ሰው በጥላቻ ዘመን የመጣ ሰው ነው ስለዚህ ህዝቦቹ ፍቅር እንደሆነ ያቃል የኦሮሞ ህዝብ ሌላው ግን ኦሮሞን የሚጠላ ይመስለው ነበር ስለዚህ ወደ ፍቅር ለመምጣት እየጣረ ነው you know what I mean እየጣረ ነው ሁላችንም እየጠላ መሆን የለበትም ደሩ ዘሐረሩም አናገርያለሁ አፕሪሺየት ዩ ማይ ብራዘር ደሩ ኤክስፕሌን አርገለት በደንብ ገብቶት በጆዋር ያለው አመለካከት ተቀይሯል ለምን በምን የተማርን ሰዎች በመነጋገር እናምናለን ዲያስፖራ ከአሜሪካ ያለ ነው ዩዥዋሊ ስፔሻሊ አሜሪካና ጋር ያለ ነው ፋክት ኢዘን ነው የምናወራው ቤዝድ ኦን ፋክት ፋክቱ ምን ያደርገናል ከሰው ጋር እንድንቀራረብ ያደርገናል የኢትዮጵያ ህዝብ ነው አሁን ለምሳሌ ዩቲዩብንም ፌስቡክንም ዘግተውታል ኢትዮጵያ ፋክትን ስለማይፈልጉ ማለት ነው ወያኔ በንግግር ራሱ ፈሪ ነው ለምን እውቀት የሌለው በፍጹም ልትግባባው አትችልም በፍጹም ልትግባባው አትችልም እንግዲህ ግብጽ ጥሩናት ሲል የነበረ ነው ወያኔ ግብጽናውን ያወዛ ሶማሌ አልሸባብ ያለ ሲጨፈጨፈ የነበረ ነው አሁን ሶማሌን አፕሪሺየት ያደርጋል ዲያስፖራ አሜሪካን ያለ ነው እኛ ምን ጎሎብን ለኢትዮጵያውያን የምናስተምረው ቁም ነገርን አፌክት ወያኔ የተለያዩ ጀነራሎችሽን ኢትዮጵያን የወከለ ነው ወይ 141 ጀነራሎች ወያኔዎች ናቸው ትግሬ ናቸው ኢትዮጵያን የሚወክል ሰራዊት የለሽ እውቀት የሌላቸው የክብር ዶክትሬት እና የክብር ፕሮፌሰርነት እየሰጠሽ ኢትዮጵያን ታዋርዳለሽ መማር ይቻላል እኮ ብሩ አላችሁ ግን ስለማይገባችሁ እውቀት ስለሌላችሁ የሚማርም ዘመድ የላችሁ ልጆቻችሁ እንኳን እዚህ
የሚፈነጩ እንጂ የሚማሩ አይደለም። አይችሉ ዲቃላቸውን እየወለዱ ይመጣል። እንዳዜብ ልጅ እንደመለስ ልጅ ዲቃላቸውን እያዙ ይመጣል። ለዕውቀት የተላኩ በተግባር የሉበት። That the reason why የትግራይ ልጆች ከኢትዮጵያ ጋር ስላልሆናችሁ፣ ፍቅራችሁን ህመማችን ስላልተሰማችሁ፣ ስቃያችን ስላልተሰማችሁ ዘረኞች ናችሁ። እኛን ዘረኛ ትላላችሁ። ድፍን የኢትዮጵያ ህዝብ እናንተን ነው ዘረኛ እያለ ያለው። ድፍን የኢትዮጵያ ህዝብ ነው ወይስ አንበጣ ለቃሚ ነው የሚበልጠው? አንበጣ ለቃሚ የምላችሁ ስለምትበሉ ነው። አንበጣ የጎጃም ልጅ ጤፍ ነው የሚበላው፣ እንጀራ ነው የምንበላው። በልቼ ያደግኩት እንዲያውም አስታውሳለሁ፣ ማያ አንዴ እህቷን ልታይ ጎጃም ትሄድና ድንግልን ነው የምላችሁ፣ ጎጃም ትሄዳለች እና እኔና አባዬ ግዛ ተብሎ አይመቸው ቤት ግሮሸሪ ምናምን እነማዬ ናቸው አገር ቤት የሚገዙት እና እኔና አባዬ ሄደን ገዝተን እንመጣለን። ኩንታል ጤፍ ማለት ነው እና አቡዝ የንገዘታ ገዝተን መተን ተፈጭቶ ምናምን ቤት ገብቷል። በእንትን ማኑስም ወጅ መቃወለ ያ በአገር ቤት ኩሊዎች ናቸው ምናምን የሚባሉት ቤት መጥቷል። ከዛ በኋላ ሲጋገር ሰራተኛ ላይ ሲጋገር እንጀራው ጠቁሯል። ከለመድ ነው ይኸው መብርሃንን ነው ምላችሁ ጠቁሯል። እና እማዬ ቆይታ ስትመጣ እኛም አልተመቸንም እንጀራው ጠቁሮብን አልለመድንም። ነጭ ጤፍ ነው፣ ነጭ ነው የምንበላው ሁሌ እና ነጭ ነው የሚመስለው ጤፉ አባዬ የገዛው። ግን አንፎርቹኔትሊ ምን እንደሆነ አይታወቅም ጥቁር ነበር ጤፉ። ከዛ እማዬ ስትመጣ አየችው። ምን ሆነ ነው አለችው። ፎጋሪ ናት እማዬ እና ዱቄት ናት። ምንድነው ምን ልጆችን አሻሮ ልታስመስላቸው ነው እንዲህ አለች። እና ኢሚዲየትሊ ሌላ ተገዛ። እሱን መብርሃን ምስክሬ ጠላ ቂጣ ነው የጋገረችበት ጠላ ቂጣ። ስለዚህ ልል የምፈልገው ምንድን ነው የጎጃም ልጆች ጤፍ ነው የሚበሉት፣ ነጭ ጤፍ የተፋ። የኦሮሞ ልጆች እንግዲህ ክትፎም ያለው ጮማውም ያለው የደቡብ ህዝቦች ላይ አይተናል፣ የጉራጌ ህዝብ ላይ አይተናል። ጮማም ምናምን ምናምን አይብም ጮማም ክትፎም አይተናል። በሁሉም መስሎ ሀረርጌም ብትሄዱ ምንም ብትሄዱ የትግራይ ልጆች ፍቅርን አላሳያችሁንም። እውነት ለመናገር ከኢትዮጵያውያን ጋር ለጥቅማችሁ ብቻ ሲሆን ነው የምትከተሉ። ጥቅም የሚሰጣችሁ በሙሉ ለእናንተ ዘመዳችሁ። That's the saddest part። ፍቅርን የሚሰጣችሁን አትፈልጉ፣ ጥቅም የሚሰጣችሁን ብቻ አብራችሁ ትሆናላችሁ። ጥቅሙ ያለቀ ጊዜ ምን ልትሆኑ ነው? ጥቅሙ ያለቀ ጊዜ ምን ይውጣችኋል? አሁን ወያኔ ይወድቃል። ምንድን ነው የሚውጣችሁ? የኢትዮጵያ ህዝብ በእርግጠኝነት የሚጠይቃችሁን ጥያቄ ልንገራችሁ። ልክ ሲያልቅ ሁሉ ጉዳይ ወደ ትግራይ ተመለሱልን ነው የሚላችሁ። ቀረ እንዳይላችሁ የትግራይ ልጆች ወደ ትግራይ ትመለሳላችሁ። የራሳችሁ መንግስት መስርቱ፣ ምንም ችግር የለውም። ድንግል ምስክሬ አንድም የኦሮሞ ልጅ አንድም የአማራ ልጅ አንድም የደቡብ ልጅ አንድም የቤኒሻንጉል ልጅ የሱማሌ ማንኛውም አይቃወማችሁም። ለኢትዮጵያ የማትጠቅሙ ዜጎች ናችሁ። 90% የትግራይ ህዝብ ለኢትዮጵያ የማትጠቅሙ እና ሀገራችሁ ላይ ቁጭ ብላችሁ የራሳችሁን ምርት አምርቱ፣ እንዳትቀየሙ። We don't need you. ለምን ለኢትዮጵያ 25 ዓመት መጣችሁ? እንደ ደም ነው የመጣታችሁ፣ ደም ነው የመጣታችሁት። ጥላቻን፣ ሽኩቻን፣ የተለያየ አይነት 9 ባንዲራ ሰጣችሁ፣ ጨፍጭፋችሁ፣ አጋድላችሁ ኢትዮጵያን ራቁቷን ያስቀራችሁ ብትኖሩ የትግራይ ዘሮች ናቸው። ስለዚህ
አንበጣ መልቀማችሁን በቪዲዮ አግኝቻለሁ ማኛ እየቆላችሁ ታረጉልኛላችሁ አገራችሁ ስትገቡ ዶን ቢ ማየረሜ እየቆላችሁም እያነፈራችሁትም ለብለብ እያረጋችሁትም በደንብ ብሉት እኛ እንዳትቀየሙ ጤፍ ነው የምንበላው እንጀራ ነው የምንበላው That's a fact. Don't be mad at us. Because we speak the truth, man. ስለዚህ የትግራይ ልጆች ነው ዘረኝነት ይዛችሁ የመጣችሁት ባንዲራ ይዛችሁ የመጣችሁት ለመጀመሪያ ጊዜ በኢትዮጵያ ታሪክ የራሳችሁን ባንዲራ ይዛችሁ የመጣችሁት የትግራይን ባንዲራ ያቺ ወለላ አመትሏት ወለላላ አመትሏት ያቺ አንበጣ ምናምን አመትበሉባት ያቺን ባንዲራ ይዛችሁ የመጣችሁት እናንተ ናችሁ በኢትዮጵያ 3000 ዘመን የኢትዮጵያስ ባንዲራ ይዟል መጣ መንግስት ይቀየራል መንግስት ይለወጣል መንግስት ይሄዳል የናንተ ግን መቼም ቢሆን ያቺን ቀሚስ እየለበሳችሁ ህዋይ ይያላችሁ ይዱልድ ወደ ትግራይ we don't give a shit ጥላቻን እኛ አላስተማርንም እናንተ ናችሁ ለህዝባችን ለኦሮሞ ልጆች ለአማራ ልጆች ለጋምቤላ ልጆች ለኩናማ ለሁሉም ያስተማራችሁ ጥላቻ እናንተ ናችሁ ታክስ ፍሪ በነጻ የትግራይ ልጅ ያስገባል ሌላው ይደማል ሌላው ያለክሳል በተለይ የሚያሳዝኑኝ አማራ ነው ኦሮሞ ብልጡኑ ተዋዶ የሚኖር መቼም ህዝብ አማራ ነው ኦሮሞ ነው ምክንያቱም ሁለቱም ይፈላልጋሉ ስጋ እኔ ይፈልጋለሁ ከኦሮሞ ህዝብ እነሱ ደግሞ ቂቤ ይፈልጋሉ ጤፍ ይፈልጋሉ ስለዚህ እንፈላልጋለን የጉራጌ ልጅ ክትፎ ፈልጋለሁ እንጀራ ትፈልጋላችሁ ዊኩ እርጎም ፈልጋለን ከኦሮሞ ክል አይ እኔ ደግሞ እንጀራ እንሰጣለን ማር እንሰጣለን ከደቡብም ክልል ፍራፍሬ እንፈልጋለን እንጀራ እንሰጣለን እኛ ከትግራይ ምንድነው የሚሰጠን እስቲ አንድ ነገር ቀስ አርጋችሁ እንደው ሜሴጅ ማየት ፈልጋል ከትግራይ ልጆች ከትግራይ ክልል ምንድነው የሚመጣልን ቀስ አርጋችሁ እቺ ነገር መልሱ አስወር ጋር አይ ዋንት ሲ ዳ ምንድነው የምታመጡልን ከትግራይ ክልል መልስ እየጠበቅኩ ነው ፕሊዝ ወያኔዎች እንዲ ጻጉራቸው ሲቆም ይታየኛል ባሁን ሰዓት ምንድነው ከትግራይ ክልል የምታመጡልን አረ የሆነ ነገር ማይዛችሁ ነው አንበጣ ይዛችሁ እንዳመጡ አምታሉኝ ከትግራይ ክልል ለኢትዮጵያ የሚጠቅም የሚበላ ነገር እስቲ ፈልጉልኝ አንበጣ አልፈልግም ሄይ አንበጣ እንዳትል ነው እኛን በላ ቦምባ ከትግራይ ክልል የሚመጣ ለኢትዮጵያ የሚጠቅም አንድ ነገር እባካችሁ እንደው በጣዲቁ ባቡነ አረጋዊ ይሁንባችሁ የትግራይ ልጆች ባቡነ አረጋዊ አንድ ነገር ላኩልኝ ከትግራይ ቁልቋላ አልፈልግም ሄይ ቁልቋላ አትበሉ አንበጣ አትበሉ ባካችሁ እኔም ፈልገው የሚበላ እንደ ኦሮሞ ክልል እርጎ እ ስጋ ቡና ገብስ አተር ምናምን ኦሮሞ ክልል ደቡብ ክልል አማራ ክልል የታወቀ ነው በጤፍና በማር በሙሉ የኢትዮጵያ ዘር ሌላው የትግራይ ክልል ምንድነው ለኢትዮጵያ የሚያመጣው የሚበላ I want to know. ፍቅር ይዤ መጥቼ ልበለ ኖ ታምቺ መስልኛን አትብሉን reality ተግባባ በእኛ መሬት መጣችሁ በኢትዮጵያ መሬት መጣችሁ እንደ መጣጣችሁን እንደ ደም
አይደል? ባከበርናችሁ ወንበር በሰጠናችሁ በወደድናችሁ የናንተ ምላሽ ግን ጨፍጨፋ ሆነ ገደላ ሆነ አትችሉም ከንግዲህ አንበጣ ለቅመማ ኢትዮጵያን አትገዛ አመብራንን አትገዛ አትገዛ አንበጣ ሚለቅም ከሚገዛ ሞቴን መርጣል ደስ ለምን እውቀትና ብቃት የለም ለምሳሌ ኢትዮጵያ ወያኔ ቢወድቅ ምንድነው ጣፈንቷ ነው የሚያሳዝነው እኮ የሚጋደሉት ባሁን ሰዓት ፕሮፌሰር ናቸው አሜሪካን ጋር ሌክቸር የሚሰጡ ናቸው ጆር በትለው ራሱ ስታንፎርድ የተማረ ነው አይደለም ወይ እኔ ማህሪ ምለው ማህሪ ፍሳ 10 ማስተርስ ያለው ነው የተማሩ ሰዎች እኮ ነው ያወራን ያለው እንዴት ነው ወያኔ ጋር እስቲ የተማረ በፋክት ይሄ ክቡር ዶክትሬት ምናምን ከእንግሊዝ የመጣ ከለንደን የተገዛ በ 4500 ፓውንድ አይደለም ኢን ሪያሊቲ ገብቶ የተማረ ለምን ፕሮፌሰር ስትሆን ይገር ሉክ ዳ ስሙን ከታችሁ ጉግል ላይ ብታዩት ካልተገኘ ፕሮፌሰር አይደለም ያ የክብር አይደለም ክብር አይደለም ፈልገው ምድረ ዱቄት አባዱላ ገመዳም ክብር ሊሰጠው ነው Yeah, የተማሩ ሰዎች ናቸው ባሁን ሰዓት እኮ እየተዋጉ ያሉት። አይደለም እንዴ? ስለዚህ የኢትዮጵያ ነገር በኢትዮጵያ ሕዝብ የተመረጠ እንዲሆን ነው የሚፈልጉት የተማረ ሰው። ያልተማረ ደግሞ እደፋሃለሁ በጥይት ነው። ልዩነቱን አያችሁት? የወያኔ ነገር ማንንም የተማረንም ገድላለሁ ነው ጨፈጭፋለሁ ነው። የተማሩት ደግሞ ያልተማረውን ደምስሰን የተማረ ለህዝቡ የሚጠቅም እናውላለን If there is a trust there is love ይላል ገመዳ ይላል እነዚህ ናቸው እንግዲህ የሚሰጣቸው እኔ አገር ቤት እያለሁ I was speaking English perfect that's what a guy እኔ አገር ቤት እያለሁ ኮሜርስ እያለሁ ከኮሜርስ በፊት ሃይ ስኩል እያለሁ እንግሊዘኛ በጣም እናገር ነበር God is my witness ለምን ትምህርቱ የሚሰጠኝ በእንግሊዘኛ ነው ስለዚህ እንግሊዘኛ ማወቅ አለብኝ አሁን የሚሰጠው ትምህርት አላቅ በእኛ ጊዜ በእኔ ደረጃ የነበሩት በሙሉ እንግሊዘኛ በብቃት የሚናገሩ ሰዎች ናቸው አሮን ነው የአሁኑ ዘመን አላቅ ምክንያቱም ትምህርት በእንግሊዘኛ እየተሰጠ ማታ ከሆነ አሮን ነው ዋቶት ያየ ስለዚህ እውቀት ያላቸው ጦር ሜዳ ገብተው መሃይም ሀገር የሚመራበት ላይ ነው ያለ ነው ሰው የሆነ ለኢትዮጵያ የሚጠቅም ነገር ይዛችሁ እስከምትመጡ ድረስ የትግራይ ልጆች እዛው ሀገራችሁ ትቀመጣላችሁ እኛም ሀገራችን ላይ እኛ ንቃው አንመጣ መቀሌ ምናምን አንመጣ አንመጣም ተገ ሚሊየን ብር ብታነጥፍልኝ አልመጣ አማ ቤቴን አልመጣ እርግጠኛ ነኝ የኦሮሞ ልጅም ከፍለው ሚሊየን ብር አይመጣ እናንተ ናችሁ ነቀርሳ ከኛ ቦታ ላይ እማትለዩ እናንተ ናችሁ ነቀርሳ ነቀዝናል ለኢትዮጵያ ህዝብ ጥላቻን ያስተማረ ለመጀመሪያ ጊዜ ባንዲራ የቀየረ የኢትዮጵያ ለየብቻ ባንዲራ የሰጠ ኢትዮጵያዊ አይደለህም ብሎ የገነጣጠለ ወያኔ ብቻ ስለዚህ ይሄን ነገር የኢትዮጵያ ህዝብ እንዳይመኛለው አንበጣችሁ ጥራግ ያረጋችሁ ብሉልኝ ማን ፍሪ ዮኒ ማኛል ካውለታ ወጪ አይመቸኝም ጥሎብኝ ሁነት የሌለበት ነገር አይመቸኝም ስለዚህ እቺን ሁነት ቀለል አርጋችሁ ለትግራይ ልጆች ያው ባንበጣው ሂሳብ አብሉልኝ ፒስ ሳይ